كبراتنا كبران يا ستار ميديا يوتيوب شانل بتسوي سلام تناستلنا يتقبل سلام ده يعني كون بيم بهرسب بيم زون شالو مبال يا باهلا بيداني لا سفرة لاي ينن يمتن ملك بطن يا بهرسبون باهلا بي يا فتي سرعات ويم في داني لا سرعات يدتون يا ثملك تاجو تجني لا شو كفي اللفت بقابي يمتن ملك ከተዋቸው ያ አገር ሽማግሌዎች በባህሉ መሰረት በፍርድ ቤት በተለያየ ከዚህ አይፈታም የተባለውን የፍርድ ሂደት ከፈጣሪ ጋር በማገናኘት ልዩ የፍትህ የእርቅ ስርዓት የሚያከናውንበትን የየም ብሔረሰብ የእርቅ ስርዓት ሂደቱን እየተመለከታችሁ ትገኛላችሁ። በዛሬው ዕለት መስከረም 23 ሁሉ በየአመቱ የየም ብሔረሰብ የዘመን መለወጫ በዓል እንዳለፈ يا فتي سرعات هيداتهم بندي بمتملكاتو تونتا يمك هيدبت دس يمل سرعات ما نمسو يسرقهم يبدلهم بقلبت يقماهم بسرعاتو مسرات زي ما توتن بركيكو كرتات ايكو يا دانينت سرعات يمك هيدبتن دينك انا كرو يهونيون ባህላቸውን ነው የተመለከታችሁ የምትገኙት። ክብራት የዩቲዩብ ቻናላችን በተሰቦች ይህንን የምትመለከቱት ሁኔታ ላይክ እና ሼር ያደርጋችሁ የምትመለከቱ ሆኖ ሲሆን በዚህ በኩል ደግሞ ታዳሚዎች ናቸው። በዛ በኩል ደግሞ ጨፋሪዎች ይኖራሉ። እነሱም ደግሞ የባህላዊ የጨፋራ ሂደቱን የሚያሳያችሁ የምትመለከቱት ይሆናል። ክብራት እና ክብራን በዚህ በኩል ደግሞ የምትመለከቱት የብሔረሰቡን يا زمن ملوجة بعلن تقتلوا يا مكايدون واهلا يونيج فراه دتنا ماس ملكة تاجو اجاي ماتنا با اكي بابا እያንዳንዳቸው የአንዱ ሪትም ከአንዱ ሪትም ሳይጋጭ በስነ ስርዓት የሚጨፈርበትን ሂደት ነው እያስመለከትኳቸው የሚገኘው። ይህ ሁሉ አመት በየአመቱ ሳይቋረጥ የሚከበርበት ቦታ ነው እየተመለከታቸው የምትገኙ። ቡድን መሪ ነው ፍለፊት የምትመለከቱት። የኛው ሰውዬ ቡድን መሪ ሌላው የእሱ ተከታይ በሙሉ ነው መሆኑ አንዱ በአንዱ የአንዱ ሪትም ሳይለቅ ነው የሚጨፍሩት። ጭፈራው ሌላት እንግዲህ በደንብ እየተመለከተ ነው።